አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ ረብል ዓለሚን እኔ ሰላም ነኝ። ያው እንግዲህ አልሐምዱሊላህ ረመዳናችን ይዘናል። ለሱ እሱ በሚፈልገው መልኩ ከሚጾሙት ላይ አድርገን ረመዳን በአመት አላህ ሱብሃነሁ ወተዓላ ለእኛ በተለይ ለእኛ ለሴቶች ፉርሳ ነው ብዬ ነው የምለው ማለት ነው። ይህንን ፉርሳ ከሚጠቀሙት ላይ አድርገን ወንጀሎቻችን የምንታጠብበት ያሰብነው ያቀድነው የሚሳካልን ረመዳን ላይ ያደርግልን። ሀቀተን አላህን ለምነን የምናጣው ነገር የለም። ብቻ አላህ ያግራለን፣ እሱን መለመኑን አላህ ያግራለን ማለት ነው እንጂ እሱን ዱዓ አድርገን ምንም የምናጣ ነገር የለም። አላህን ዱዓ እናድርግ። ይህንን ፉርሳ ደግሞ አላህ ሱብሃነሁ ወተዓላ ወፍቆና እንጠቀምላለን። ውድ እህቶች፣ በተለይ በስደት ላይ የምትኖሩ እህቶች ያላቸው እህቶች እንግዲህ ያ እኔም ትላንት ነው ከእናንተ የመጣሁት። በጣም እጅግ በጣም ስራ ይበዛል። ቀን ማታ ያው ሰው ቤት ነው ያላችሁት፣ ለኢባዳ አይመችም። ሆኖም ግን አላህ ሱብሃነሁ ወተዓላ የውስጣችን የሚያውቅ እሱ አምላካችን ያውቀዋልና እናንተ ግን በንያ ስራም እየሰራችሁ ዝክራችሁን እያደረጋችሁ ይህንን ፉርሳ እንድንጠቀም እላለሁ። ምናልባት ድምጽ ይርቃል፣ ዝናብ እየዘነበ ነው። አልሐምዱሊላህ በጣም ደስ ይላል። ኢትዮጵያ አልፎ አልፎ ዝናብ እየዘነበ ነው። አሁን ላይ እንግዲህ ወቅቱ እንኳን ክረምት አይደለም፣ ግን ዝናብ አለ። ዝናቡ ደስ ይላል፣ ግን ያው ምናልባት ገበሬ እርሻ የሚያበላሽበት ወቅት ይሁን አይሁን አላውቅም እንጂ ለእኛ አየሩ ምናምን ደስ ይላል ሲዘንብ እንደዚህ ትንሽ። አለኩል ሀልን ድምፁ እየረበሸ ስለሆነ ምናልባት ሌላ ነገር እንዳይመስላችሁ ለማለት ነው። አልሐምዱሊላህ አላህ ወፍቆን የትም ቦታ ላይ ሆነን አመቱን አድርሰውናል እና አላህን ልናመሰግነው ይገባል። በዚህ በሰጠነው ፉርሳ ደግሞ ልንጠቀምበት ሰደቃን በቻለው አቅም የኸይር ስራ በጉልበትም በገንዘብም በሀሳብም በንያም ፈቅረተን መሳተፍ እንችላለን። አላህ ያፍቆናል። ቀላል ነገር አይደለም። አልሐምዱሊላህ እኔ የዛሬ አመት ወደ ኢትዮጵያ ገብቼ ጾማለሁ ያልኩኝ ከረምኩኝ። ያው እሱ ፈቅዶ በቃ ለእኔ ኸይሩን አስቦልኝ ነው፣ ለእኔ ጥሩ ነገር መርጦልኝ ነው ብዬ ያው ወደ ኢትዮጵያ ገብቼ ከልጆቼ ጋር ጾማለሁ ብዬ እያሰብኩኝ አልተሳካልኝም። ዘንድሮ ደግሞ ያረቢ፣ አምና ያልተሳካበት ምክንያት አንተ ታውቀዋለህ። ያው ጥሩ ነገር ስለሌለው ነው፣ ኸይር ስለሌለው ነው ያልመጣሁት ብዬ ዱዓ አደረግኩኝ። አላህ ደግሞ ዘንድሮ ከልጆቼ ጋራ እንዲጾም ፈቀደ። አልሐምዱሊላህ ረብል ዓለሚን። እሱን ለምነን የምናጣው ነገር ስለሌለ ሁላችንም ወደ እሱ እጃችን ዘርግተን ዱዓ በማድረግ ያሰብነውንና ያቀድነውን አላህ እንዲያሳካለን ዱዓ እናድርግ። ይህ ደግሞ ረመዳን ነው። ረመዳን ወር እንግዲህ ዱዓችንን ዒባዳችንን እጥፍ ድርብ የሚሆንበት ወር ነው። ለኛ ያው ፉርሳ ወር ነው እና አላህ ይወፍቀን ጀሚዓን ሁላችንም። ረመዳንን እንግዲህ በጥሩ ሁኔታ አሳልፍ አድርጉ ተስፋ አድርጋለሁ ኢንሻአላህ። ጀዛኩሙላሁ ኸይራ ውድ እህቶች፣ ትላንት በለቀቅኩት ቪዲዮ የሰጣችሁኝ አስተያየታችሁ ለእኔ ኸይር ነገር በማሰብ ደግሞ እንኳን ከልጆችሽ ተገናኘሽ ከልጆችሽ እንኳን አላህ አንድ ላይ ያደረገሽ ብላችሁ ዱዓ ስታደርጉልኝ የነበራችሁ ሁላችሁም አላህ ሱብሃነሁ ወተዓላ ለእናንተም አላህ ይወፍቃችሁ ነው የምለው። ለእናንተም ደግሞ ከቤተሰቦቻችሁ ከልጆቻችሁ ጋር የምትገናኙበት የምትቀላቀሉትና የምትደሰቱት ቀን ቅርብ ያደርግላችሁ። መልካም የምትመኙልኝ ሁላችሁም ጀዛኩሙላሁ ኸይረን። እውነት ነው። ከምንም በላይ ከምንም በላይ ልጅን ወልዶ ልጅን ትተው የሄደ ሰው ያውቀዋል ስሜቱን።
ዘንድሮ ልጆቼ ሀቂቀተን ሱፍራ ላይ አንድ ላይ ስንሆን በእንባ ነው እንትን ያሉት ማለት ነው። ምክንያቱም ያው እነሱ ያሳለፉት የእናት ቦታ ምን ያክል እንደሚጎል እነሱ ይረዱታል። ማንም ሰው የሚያውቀው ነገር ነው። ማንም ሰው ደግሞ የሚሰማው ስሜት ነው እና ዘንድሮ ደስታቸው እጥፍ ድርብ ነው። አልሐምዱሊላህ ረብል አለሚን። በቃ አፍጥር ሰዓት ላይ በፊት በቃ በተለይ ከሁለት አመት ወዲህ እናቴ ከሞተች ወዲህ በጣም ነው የተሰማቸው፣ በጣም ነው የተከፉት፣ በጣም ነው በቃ በፊት እንኳን እኔን ራሱ አያስታውሱኝም ነበረ። እሷ እንደ እናትም አድርጋ ስላሳደገቻቸው አላህ ጀነተ ፊርደውስ ይወፍቃት። እሷ ከሞተች ወዲህ በጣም ነው የተረበሹ እና አምናኮ እንዲህ ነበረ፣ አምናኮ በቃ አፍጥር ሰዓት ላይ አስደስተንም ነበረ፣ እናዝን ነበረ።